አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል ተከታታዮች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ በጣም ሰላም ነው። እንግዲህ ጾመው ከተጠቀሙት አላህ ያድርገን፣ ዱአችንም ጾማችንም አላህ ይቀበለን። ዛሬ ደግሞ ልክ እንደ ሳምቡሳ እንደ ጌማት በጣም ተፈላጊ የሆነ በሮመዳን የሚሰራ ቀጣይፍ ይባላል። እሱን አብረን እንሰራለን። ተመልካቾቼ ቀጣይፍ ለመስራት የሚያስፈልገን እስኒን ኩባያ ዱቄት ያስፈልገናል። ጣሂን ወይም ዱቄት እያደረግኩ ነው። በደንብ መሙላት የለበትም። ሁለት ግማሽ በዚህ ግማሽ ኩባያ ስሚንት ያስፈልጋል፣ ወይም የአጃ ፓውደር ማለት ነው። በጣም ፓውደር አይደለም። ይኸው ግማሽ ጨምራለሁ ማለት ነው። አንድ ማንኪያ አንድ ቴብል ስፑን እዚህ ጋር ይታያቸዋል። ቴብል ስፑን ካሜራ እናደርጋለን ማለት ነው። ይኸው ካሜራ አንድ ቴብል ስፑን ሱካር እናደርጋለን። ቹፉ አንድ የሻይ ማንኪያ ወይም የሻይ ጋብሻ ቢኪን ፓውደር እናደርጋለን ማለት ነው። ጨርሰ ዘሴም ግላስ ወይም ዘሴም ኩባያ ውሃ እንጨምራለን። ሁለት ኩባያ ውሃ ሁለት ውሃ እንጨምራለን። ከዛ እናዋህደዋለን። እንደዚህ አድርገን በደንብ ታዋህድ በኋላ መኪናት ውሃ ታነስን እንደ ሁኔታው አይተን እንጨምራለን ማለት ነው። ተመልካቾቼ እንደምታዩት ይሄ እንደዚህ አድርገዋለሁ፣ ውሃ አላስጨመረኝም። አሁን መፍጫ ዝጋ ብሊንደር ውስጥ አስገባዋለሁ ማለት ነው። በዚህ ፈጫዋለሁኝ። ስሚንት ማለት ደግሞ ለማታውቁ ልጆች ስሚንት ማለት ይሄ ነው፣ ይሄ ማለት ነው። ይሄን ጨምሮ የአጃ ክክ ነው፣ በደቃቁ የተከከ አጃ ክክ ነው። ይሄ ነው የሚያስፈልገ ማለት ነው። ውድ ተመልካቾቼ እንግዲህ ተመልከቱ፣ ይሄው አስገብቻለሁ። አሁን ልፈጫው ነው ማለት ነው። ተመልካቾች እንደዚህ ከፈጫችሁ በኋላ ቢኪን ሶዳ ይሄንን ማለት ነው፣ ትንሽ በጣም ትንሽዬ ታረጉበታላችሁ። እንደዚህ ታርጋችሁ ታረጋላችሁ ማለት ነው። ልክፈት። ይሄው ቢኪን ሶዳ ትንሽ እናረጋለን። ጥይተን ካበቃም በኋላ ማለት ትንሽ እናዋህድና እናወጣለን። ተመልካቾቼ እንደምታዩት ይሄው ተፈይታ አብቅቷል። ይሄው ቀጭን ነው፣ በቃ እንደዚህ ነው። አሁን መጥበሻችን አለን፣ ቀጥታ ወደ እንጥንትን። ይሄው መጥበሻችንን ጥደናል። ይሄው አሁን እዚህ ጋር እሳቱ ሚዲየም ሳይዝ ላይ አድርገን በደንብ አድርገን እንጠብሳለን፣ እንጋግራለን ማለት ነው። ተመልካቾቼ እስቲ ቢስሚላ እንሞክረው። እሳታችን ይሄው እንደዚህ አድርጋችሁ ሞክሩት፣ አይከደንም። እስቲ ኢንሻአላህ ቢስሚላ ቆንጆ እንደሚሆን እርግጠኛ ነኝ። ይሄ አይን እያወጣ ነው ማለት ነው። እንደዛ አድርጋችሁ አይን እያወጣ ነው። እንደዛ አድርጋችሁ ቀጣይፍ ቤት መዘጋጀት ትችላላችሁ ማለት ነው። ዩቱብ ቻናሌን ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ የሆኑ ሌላ ቪዲዮ እንዲልክላችሁ አበረታቱኝ። ስለምትከታተሉኝ አመሰግናለሁ። ይሄም በስሏል ማለት ነው። ዋው
ይሄም እንደምታውቁት ይሄን ይመስላል ማለት ነው። ሁለት ሶስት አሁንም እንርገም። ቢስሚላህ አነስ አነስ ብል ደግሞ ያምራል። አያችሁት? አሁን ደግም ያለው አሁንም እስቲ እንየው። አሁንም ቆንጆ ሆኖ ወጥቷል። ይሄ እሳቱን መካከለኛ ላይ አድርጉት ማለት ነው። ይሄው አሁንም በጣም ቆንጆ ሆኗል። እንዲህ እያደረግን ጠብሰን ጋግረን እንጨርሳለን ማለት ነው። እስ አሁን ደግሞ እንደዛ አድርጌ ሰፋ አድርጌ ሞክሬዋለሁ። ይሄ አሪፍ ነው ይወጣል ማለት ነው። ኢንሻአላህ ቆንጆ ነው። እንዲያርጋችሁ እቤት አዘጋጁ ከመግዛት ማለት ነው። ይሄው እንደዚህ አይነት የሚያምር ፈታ ይሰራላችሁ። እንደዛ አርጋችሁ እቤት አዘጋጁ። ይሄው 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 እንደዚህ አርጋችሁ እቤት አዘጋጁ ማለት ነው። ሰርቼ ስጨርስ ደግሞ አብረን